إثيوبيا يبار برل ماغنيت يمياس جلاتن يمغبياس من منت كسومالي لاندقار باسال لفنو سنيو تفرار ما لج يمغبياس من منتون تقلاي منيستر دكتر أبي يامدنا يسومالي لاند بريزيدنت موسيبي عبدي فرمو تال بس من منتو مسارت إثيوبيا ودبنا يطور سفر لمغنبات يمياس جلاتن بوتا باليز يمتاقين سيهون سومالي لاند دقمو كإثيوبيا يلمات كوباني يوش درشا اندم متاقين تمال عقطوال يمغبياس من منتون تكتلو ينقدنا كتنايت سسر منيسترو وقبر مسكال جالا لمنسترو سراتنيو چنا لملاو يهيتوبيا زب ينقوان دي سالاچو ملك تاستلال فوال بملك تاچو يبار برا لمنور باقريتو يگبينا يوچ ينقدنن ديهم اقريتو بالمنا بكتناوي ينقدن كسك اسيلاي الو تاويج انا سياسا درمك ويتو ناستاو سوال اهو لاي يبار بر لماغنيت ايتوبيا كسو مالي لاندگار يتفرار رمچو يمقبيا سمم منت ينجگر يميكرفنا يهيتوبيان عالما كفنق تساتفو ياتنا كرال بلوال يهم አገራዊ የንግድ መጠንና አጠቃላይ የኢኮኖሚ እድገት ላይ አውንታዊ አስተዋጽኦ እንደሚኖረውም ገልጸው ይህ ውጥን እውን እንዲሆን ከፍተኛ አስተዋጽኦ ላደረጉት ለጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውን አቀርባለሁ። የወደብ ባለቤት መሆን የባህር በር ባለቤት መሆን ትልቅ ትርጉም አለው። በቢዝነስ በተለይ በኢኮኖሚ ተወዳዳሪነት በንግድ ተወዳዳሪነት ያለው ድርሻ ከፍተኛ ስለሆነ ይህንን መንግስት ተጀምረውን እኛም ደግሞ ቀጠናውን ከመስተሳሰር አንጻር አሁን የጀመርነው የአፍሪካ አህጉራዊ ነጻ የንግድ ቀጠናን ከማጠናከር አንጻር ትልቅ ፋይዳ ያለው ስለሆነ ምርቶቻችንና አገልግሎቶቻችን ከሌሎች ሀገራት ጋር በጣም ወሳኝ በሆነ መልኩ ተወዳዳሪነትን የሚያገኝ ስለሆነ የኢትዮጵያን እድገት የሚያፋጥን ትልቅ ሀገራዊ ድል ስለሆነ ለዚህ እንኳን ደስ አለ። የንግድና ቀጠናዊ ትስስር ሚኒስተር ዴታ አቶ ካሳውን ጎፋ በበኩላቸው የመግቢያ ስምምነቱ የውጪና የገቢ ንግድን በማቀላጠፍ ረገድ ከፍተኛ ሚና ይኖረዋል ብለዋል። ይህም አገሪቱ ያላትን አቅም አሟጣ በመጠቀም የበለጠ በመስራትና ምርትና ምርታማነትን በማሳደግ በዓለም አቀፍ ገበያ ላይ ያላትን ተሳትፎ ለማጠናከር ያስችላል ነው ያሉት። ስምምነቱ ወደ ትግበራ ሲገባ የዋጋ ንረትን በማረጋጋት ከፍተኛ ሚና ይኖረዋል ያሉት ደግሞ የንግድና ቀጠናዊ የተሰር ሚኒስተር ዴታ አቶ ፍሳይ ታገሱ ናቸው። ኢምፖርትም ከኤክስፖርት ማንጻር ትልቅ ዋጋ የሚሰጠው ነው። ዳይሬክት ፎሬን ኢንቨስትመንት በእኛ ሀገር ወደብ የለውም እኮ ብሎ ገሸሽ የሚያደርገን ሀገር ቺፕ ሌበር አለን በጣም ተፈጥሮ ያድለን ሪሶርስ አለን ግን በዚህ ልክ መጠቀም ያቃተን ዋነኛው ምክንያት የራሳችን ወደብ ስለሌለን ብዙ ሀገራት ገሸሽ ያደርጉናል። ይሄ ሲመጣ ብዙ ተቀመ ይተራል ለንግዱ ማህበረሰብ ለንግድ ሚኒስተር ደሞ በጣም ትልቅ አቅም ነው ያለው የባህር በር ጉዳይ። ሶ ይሄ ቬሪ ኢምፖርታንት ነው ለህዝባችንም በለተለት ኑሮ ላይ ትርጉም ያለው ነው። አሁን የኑሮ ድነት የዋጋ ግሽበት ምን ለጉዳይ አንዱ ከዚህ ጋር ተያዘ ስለሆነና ለኛ ትልቅ ያለው ትልቅ ትርጉም ያለው ነው።